ሰላም እንደምን አላችሁ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤ የቀረብኩት የሰላጣ ፍትፍት ወይም ደግሞ የቲማቲም ቁርጥ በእንጀራ ፍትፍት እንዴት አድርጌ ቤት እንደማዘጋጅ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የሚያስፈልገን ቀይ ሽንኩርት፣ ቲማቲም፣ ቃሪያ፣ ሎሚ፣ ውሃ፣ ኦሊቭ ኦይል፣ የወይራ ዘይት፣ ጨው እና እንጀራ ናቸው። እንጀራውን ቆራርሻለሁ። እሺ ሁሉንም በትንንሹ እከታትፈዋለሁ። ፍሬውን አወጣዋለሁ። እሺ ፍሬውን ካወጣሁት በኋላ ቃሪያውንም በትንንሹ ከትፈዋለሁ። እሺ አሁን ሁሉንም ከታትፌ ከጨረስኩኝ በኋላ ጎድጓዳ ሳህን ላይ ትንሽ ውሃ አደርጋለሁ። ያው እንደምንሰራው መጠን ነው ማለት ነው የምናደርገው እና ጨው አረጋለሁ። ጨው ያው እንደምንሰራው መጠን እንደምንወደው ማለት ነው እና ዘይት አረጋለሁ። ሎሚ፣ ፍሬ ገባብኝ አወጣዋለሁ። በደንብ አድርጌ አማስለዋለሁ። ከዛም ሽንኩርቴን አደርጋለሁ። ያው ሁሉንም እንደምትሰሩት መጠን ነው የምትመጥኑት እንግዲህ እና ቲማቲሙ እና ቃሪያውን ከዛም በደንብ አድርጌ አደባልቀዋለሁ። እንደዚሁም እንጀራ ላይ ተደርጎ መመገብ ይቻላል። እኔ ግን ዛሬ የምሰራው የቲማቲም ፍትፍት ስለሆነ እንጀራውን ውስጡ ነው የምከተው እና ጨውን እንቀምሰዋለን እንጀራውን ከመጨመራችን በፊት። ጨው በቂ ነው እና አሁን የቆራረስኩትን እንጀራ ጨምረዋለሁ እና እያማሰልኩኝ ድርቅ እንዳይል እፈተፍተዋለሁ። እና እንደዚህ ሁሉንም በደንብ ራስ እስኪል ድረስ እንፈተፍተዋለን ማለት ነው። እና እዚህ ጋር ረዘም አድርጌ የከተፍኳቸው ሽንኩርትና ቃሪያ አለኝ ለአይን እንዲያምር እሱን እንደዚህ ከላይ አደርግበታለሁ እና ይሄን ይመስላል ማለት ነው። በጣም የሚጣፍጠው ቲማቲም ለሚወድ ሰው በተለይ በጣም አሪፍ ነው። ይሄንን ይመስላል እንግዲህ ተመልካቾቼ። ለመስራት በጣም ቀላል የሆነ ፈጣን የሆነ የሚጣፍጥ የሰላጣ ፍትፍት ነው። እንደምትወዱት ተስፋ አደርጋለሁ እና ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። እንዲሁም ደግሞ የደውል ምልክቷን በመጫን
አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ቻው